እግዚአብሔር ስሙ የተባረከ ይሁን። አድኖኛል፣ ፈውሶኛል። አመሰግናለሁ። እግዚአብሔር ይመስገን። ሃሌሉያ። ደጀኔ ለታባላለሁ። ምኖረው ዱከም ነው። ስራዬ እዚ ቢሾፍቱ ፖሊቴክኒክ ኮሌጅ አካውንቲንግ መምህር ነኝ። ከዛሬ አመት ማለት የዛሬ አመት ጥቅምት አካባቢ ነው ጫት ቀም ነበር። ጫት ማቆም አለብኝ ብዬ ወሰንኩና አቆምኩ። አቆሜ አንድ ወር እንደቆየሁ እንቅልፍም ቢያለኝ ማለት ኖርማል እንቅልፍም ቢ ማለት ሳይሆን እንቅልፍ ሊወስደኝ ይፈልጋል ግን የሚቀሰቅሰኝ ነገር አለ። በቃ ከአንድ ወር በላይ እንቅልፍ አልተኛውም። እንግዲህ አንድ ሰው እንቅልፍ አንድ ቀን እንኳን ካልተኛ እንዴት እንደሚያደርግ ታውቃላችሁ። እና በጣም ተጨነቅኩ። በቃ ላብድ ነው የደረስኩት ማለት እችላለሁ። እና አንዳንድ ጊዜ ከመጨነቄ የተነሳ ባለቤቴ እንደብቄ አልኮል ያስገባው ወጣጣለሁ። የዛን ጊዜ እንቅልፍ ይወስደኛል። በእንደዚህ አይነት ሁኔታ ላይ ያለ የአኖይቲንግ ቲቪ ቻናልን ቁጭ ብለን ሆዴ አሞኛል ዛሬም ደግሞ እንቅልፍ አልተኛም ብዬ እየተጨነቁ አብረን ቁጭ ብለን እያለን ሰኞ ቀን ይመስለኛል የእግዚአብሔር ሰው እየተናገረ ስራታችሁ ይፈታል ትድናላችሁ ኑ ብሎ እጁን እንዲህ ሲያድርግ ይሄ ለኛ ነው መልእክቱ ነገ በጠዋት መሄድ አለብናል እና ይሄው የሚያመኝ ወዴ ሆነ ወዴው ተወኝ መጣን እዚህ በጠዋት መጣን ከዛ በኋላ በቃ አስጮኸኝና መጣው እዚህ የሚገርም ተአምር ነው ያየሁት እዚህ ሰው ላይ ከባድ ድግምት አለ እንዳይሰራ የደገሙበት እንዳይሰራ እጁ ላይ ሁሉ ድግምት አለ ሰባ ሁለት አጋንንቶች ይዘውታል በጌታ በኢየሱስ ክርስቶስ ስም ባለቤቴን አስጠርቷት እኔ አክሽን ልክ እንቅልፍ አልወስድ ብሎኝ አቀማመጤን ሳይቀር ነው ያሳየን ምን ናት እሷ ባለቤቴ ናት ባለቤቱ አታልቅሽ ጌታ ኢየሱስ ክርስቶስ ለባለቤትሽ ደርሷል አሜን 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 አንዳንድ ጊዜ ለሊት ላይ ይነሳል አዎ ቁጭ ይላል ዝም ብሎ አዎ ቁጭ ብሎ እንደዚህ አልጋ ላይ እንደዚህ ቁጭ ብሎ ያያለው ምን ሆነሃል ስትል መተኛት አልቻልኩም ይላል አዎ እውነት ነው እውነት ነው ይስ እውነት ነው እና እግዚአብሔር ሊፈውሰኝ ነው እዚህ ያመጣኝ አልኩኝ በቃ በዛን ሰዓት እና ከዛም በኋላ ተጸለየልኝ ልክ በዛን እለት ማታ ከአንድ ወር በላይ ያልተኛውትን እንቅልፍ ጧ ብየተኛው እግዚአብሔር ይመስገን ክብር አቤት ኢየሱስ አቤት ኢየሱስ አቤት ከዛ በኋላ ከአንድ ከሁለት ወር በኋላ በኮሮና ጊዜ ነበር ልቤን ያመኛል እና የልብ ህመም ምናልባት መታቁ ሰዎች ካላችሁ ከባድ ነው ትንሽ ፈጥኜ መራመድ አልችልም ትንሽ ይደክመኛል ከዛ በኋላ በገስታውስ አገልግሎት አንድ ቀን መጣው ለእግዚአብሔር ሰው ነገርኩት ተጸለየልኝ ተፈውሰሃል አለኝ በዛን የልብ ህመም በሚያመኝ ጊዜ ሆዴና እግሮቼ ያብጣሉ አንድ ላይ ከዛ በኋላ ተጸልዮልኝ ከተፈወስኩ በኋላ ማለት በነጋታው የእግር እብጠቴ ሁሉ ጠፋ በሳምንቱ ሙሉ በሙሉ ነጻ ሆንኩኝ ከዛ በኋላ አሁን በስክሌት ገዝቼ በስክሌት እመጋለሁ ሃሌሉያ ለጌታ ለኢየሱስ ክርስቶስ ክብር ይሁን እንዴት ሊሆን ይችላል እግዚአብሔር ይባረክ እኔ እንግዲህ አንድ ጊዜ እስራኤል ሀገር ለአገልግሎት ሄጄ የሆነ ሰው ከአገልጋዮቹ መካከል ሽንት ቤት ወድቆ ተገኘ ምንድነው የሆነ ልቡ ላይ ምን እንደሆነ አይታወቅም ብቻ እናሱ ነገር ያለበት ለካ ሰርጀሪ መደረግ አለበት ልጁ ሰውዬው ወድቋል እዛ እስራኤል በጣም ከፍተኛ ህክምና ስላለ የዛን ቀን ኦፕራሲዮን ወደው ተደረገና የሆነ ልቡን አስተካከሉት የልብ ችግር ሰፊ ነው እንደው እንዳጋጣሚ ዘበ መምጣቱ ነው ደነው የሚገርመው ነገር ይሄ ሰው ልቤ ላይ ህመም አለ ልስን በደንብ ስሙ
ልቡ ላይ ያለው ህመም እግሩን ያሳብጣል ሆዱን ያሳብጣል እንግዲህ ዶክተሮች ምን አይነት በሽታ ነው እንደዚህ እንደሚያረግ እኔ አላቅም ግን የሚገርመው ነገር መፈወሱን አንድ ቃል ነው ጌታ ይኸውልሽ ዛሬ ላንድ ሰው እጆቻችሁን አንሶ ረጅም ነገር አያስፈልግም እርሱ ብሎ ከሆነ አንድ ቃል ከሰማይ በቂ ነው ወዲያው ፈውሱን አረጋገጠ እግሩ ማበጡን ተወ ጭራሽ አይደለም በእግሩ ለመራመድ የሚደክመው ሰው በሳይክል አቤት ጌታ አቤት ጌታ አቤት ኢየሱስ ለናዝሬቱ ጌታ ለኢየሱስ ክርስቶስ ዛሬም ለሚፈውሰን እልልታ ያለው ሰው ለጌታ እልልታ ያምጣ እግዚአብሔር ይባረክ አጋንንቱ ዚወጣ ጧ ብሎተኛ ድሮ በመጠጥ አይል ነበር ትንሽ እንኳን የሚያሸልበው አሁን ሚቀመስም ምንም የለም ዝም ብሎ በጌታ በኢየሱስ ክርስቶስ የተቀበለውን ፈውስ ይዞ ሄዶ መተኛት ይሄ ብቻ አይደለም ከልብ በሽታ መፈወስ ለዚህ ጌታ ምን ይከፈለዋል እስቲ ለጌታ ጭብጨባና ለምታምጡ እግዚአብሔር ልጅ ኢየሱስ ይባረክ ጌታ ይባረክ እንደው ምንድነው መልእክትህ እንደው አሁን በዚህ ሰዓት በአኖይንቲንግ ቲቪ ቻናል ለሚያዩ በመላው ዓለም ላሉ ሰዎች በሚሊየን የሚቆጠሩ ሰዎች ይሄን ቴሌቪዥን ያያሉና መልእክትህ እንገርልን እስቲ አንተ አስተማሪ ነህ የፖሊቴክኒክ አይደለም ያልከው? አዎ። ሚሊዮን የሚያቅሰው ነው እንደሞቼ። እሺ። ብዙ ሰው በዚህ ዓለም ላይ ብዙ ችግር አለበት። ችግሩ እንዲፈታለት የማይሄድበት ቦታ የለም። ብዙ ነገሮችን ብዙ ቦታ ይሄዳል የህክምናም። እግዚአብሔር ግን ከሁሉም በላይ ስለሆነ ጌታ ኢየሱስ ክርስቶስን እንደ አዳኝ አድርጋችሁ ተቀበላችሁ ከጸለያችሁ ሁሉ እስራታችሁ ይፈታል ስለዚህ ወደ ጌታ ቤት ኑ ሃሌሉያ ጆቻችሁን ዘርጉ በጌታ በኢየሱስ ስም በሉ ፈውስ ጸና አሜን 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 ወንድሜ እንግዲህ የምትጠጣ ከሆነ በፊት ያለ ህይወት እንግዲህ ያው ግልጽ ነው አሁን እንዴት ነው ከጌታ ጋር ህይወትን ለመቀጠል ተዘጋጅተሃል አዎ ተዘጋጅቻለሁ ከዚህ በፊት ለጌታ ለመስጠት ተዘጋጅታል ተዘጋጅቻለሁ ወደ ኃጢያት ወደ ርክሶት ላለመግባት ወስናል ወስኛለሁ ለጌታ ለኢየሱስ ክርስቶስ ክብር ስጡ ይሄንን ባንጠይቀው እጅግ ጥፋት እንሰራለን እግዚአብሔር አምላክ ይባርክ ከጌታ ጋር ተጣበቅ የፈወሰ ያዳነ ነጻ ያረገ ጌታ ሁሉ ጊዜ ካንተ ጋር ነው እግዚአብሔር ይባርክ አጨብጭቡና ሸኝቱ ወንድማችን አሜን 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 እዚህ ሰው ላይ ከባድ ድግምት አለ እንዳይሰራ የደገሙበት እንዳይሰራ እጁ ላይ ሁሉ ድግምት አለ ሰባ ሁለት አጋንንቶች ይዘውታል በጌታ በኢየሱስ ክርስቶስ ስም ማን ነው ከሱ ጋር የመጣ? አንቺ ነሽ? ተነስ ወንድሜ ነፃ ነህ። አይዞ ተፈታል። ጌታና መስክን ብርግበል ቆም። ማን ነው ስምህ? ደጀኔ። ደጀኔ? ጌታ ጋር መጣ? ከዱከም። ከዱከም። ተራራ ላይ ወጣው። ብሬ የሚባል ሰው ታውቃለህ? ብሬ? ብሬ ብርሃኑ? አዎ። ምን ነው? አለቃይ ነው። አንተ ጓል ለብሰህ ነጭ ጓል ለብሰህ ቾክ ይዘህ ያለው? አዎ። ምንድነው ስራ? አስተማሪ ነኝ። ጂሰስ ዲቫ ኮንታ ተጣባለ ኢየሱስ ክብር። ስሙ የተባረከ ይሁን። እና ብርሃኑ አለቃ ነው? አዎ። ብሬ አለቃ ነው? አዎ። አንተ ደግሞ ጠፋጠፋ ይልሃል፣ ስራ አቁመ ቤተ ተቀመጥ ተቀመጥ ይልሃል፣ ጭንቅላትን ይረብሻል፣ እበድበድ ይልሃል። 72 አጋንንቶች ካንተ ላይ ወጡ ዛሬ አሜን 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 ኢየሱስ ክርስቶስን የሚያመልክ ደስ ያለው በእግዚአብሔር ልጅ በክርስቶስ ኢየሱስ እጆቹን አንስቶ ለጌታ ሃሌሉያ አሜን አሜን ኦ አሜን ኢየሱስን አመስግን እግዚአብሔር አምላክ ዛሬ ፈትቷል አሜን አንተ አታብድም አሜን ሰምተኛል
አሜን እስኪ አላብድም በል አላብድም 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 ኢየሱስን አክብር ምን እናት እሷ ባለቤቴ ናት ባለቤቱ አታልቅሽ ጌታ ኢየሱስ ክርስቶስ ለባለቤትሽ ደርሷል አሜን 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 አንዳንድ ጊዜ ለሊት ላይ ይነሳል አዎ ቁጭ ይላል ዝም ብሎ አዎ ቁጭ ብሎ እንደዚህ አልጋ ላይ እንደዚህ ቁጭ ብሎ ያያለው ምን ሆነሃል ስትል መተኛት አልቻልኩም ይላል አዎ ወነት ነው ወነት ነው ኢየስ ወነት ነው ለልታ ጥጣባ ለኢየሱስ ክብር ወነት ነው ኢየሱስ የተባረከ ይሁን ወንድሜ አደባባይ ላይ እብድ አርገው ጨርቁን ጥሎ ወዲያ ወዲ እንዲሄድ ሊያረጉት የሚፈልጉ ሰዎች ነበሩ ኢየሱስ ክርስቶስ ግን ዛሬ ይሄንን ሰው ነጻ አወጣ አሜን አንተ ወንድሜ ተለመልማለ ከዚህ በኋላ አሜን አንቺ በሱ ምክንያት ሸክም አይሆንብሽም አንቺ አሜን እግዚአብሔር አምላክ እንባሽን አብሷል አሜን አሜን በሉ ባካችሁ አሜን ኦ እነዚህ ባልና ሚስቶች በጣም ይገርማሉ ሰላም አለ ኢየሱስ ይባረክ ተያዙ ተያዙ ልባርካችሁ ፈልጋለሁ ተያዙ ይሄ ቤተሰብ ይቀባ የጠላቶቹን ወገብ ይስበር አሜን በጌታ በኢየሱስ ስም አባት ሆይ ያዘው ኢየሱስ ነው ድንቅ ነው ለኔ ጌታ ድንቅ ነው ለኔ ኢየሱስ ድንቅ ነው ለኔ ጌታ ድንቅ ነው ለኔ ኢየሱስ ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ጌታና መስክኑ እንባሽታብሷል አሜን የምትኖርየት ነበር እሱ ዱከም አለኝ ከዛ በፊት እኔም አዲስ አበባ ደብረዘይትና ዱከም ፍሪ የምትባል ልጅ የት ነው የምታቂው ኦ ኢየሱስ እት ፍሪ የምትባል ልጅ ጋዋን ለብሳ እሱ እንደሚያረጋው ልብስ ፍሪ ልክ የማስተማሪያ ልብስ ለብሳ ያለው ፍሬወት ምንድነው ስራሽ አንቺ እኔ መምህር ነኝ ፍሬወትስ ስታፌ ነች ጌታ ኢየሱስ የተባረከ ይሁን ማይ ጋድ ማይ ጋድ ማይ ጋድ እቴ የጠላቶቻችሁ አከርካሪ ተሰብሯል አሜን እንጨት እንደሚሰበር እግዚአብሔር ጠላቶቻችሁን ሰብሯል አሜን ከዚህ በኋላ ህይወታችሁ ተቀይሯል አሜን አንተ እንደዚህ የሚያረግ ነገር ከዚህ በኋላ የለም አሜን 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 እንኳን ደስ አለ እቀፋት ሚስትህን ደስ ይበላችሁ ደስ ይበላችሁ እቀፋት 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 እልልታ ጭብጨባ ለኢየሱስ ክብር የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።